በኢትዮጵያ ትንሳኤ አስቀድሞ ምድራችን እጅግ ከፍተኛ የሆነ ተፈጥሯዊ አደጋን ታስተናግዳለች። ይህንኑ በሚጠቁም መልኩ እንደ አውሮፓውያኑ አቆጣጠር በ2017 ዓመተ ምህረት ፎርብስ መጽሔት አስደንጋጩ የምጽአት ቀን የዓለም ካርታና የቢሊየነሮቹ የማምለጫ ዕቅድ በሚል ምድር ከምታስተናግደው አደጋ በኋላ የሚኖራትን አዲስ አቀማመጥ የሚያሳይ የካርታ ምስል ይዞ ብቅ አለ። ሐኪም አበበች ሽፈራውም በአንድ ወቅት ይህን አሉ። ኮከብ ከፀሐይ ጋር ሲጋጭ ነው የኖህ ዘመን የጥፋት ውሃ የተከሰተው። ኮከቧ ከሰማይ እየተምዘገዘገች ወርዳ ባህር ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት። ምድርም እንዳልነበር ሆነች። ኮከቧ ፀሐይን ስትመታት የፀሐይዋ ስንጣቂ ምድር ላይ ወደቀች። አሁንም እንጠብቃለን። በጥቂት ጊዜ ውስጥ አንድ የቀረ ክፋይ በመኖሩ ከባድ አደጋ ይከሰታል። በዚያም ጊዜ የተሰነጠቁ አለቶች ይከፈታሉ። ይህን ጊዜ አፍሪካ ለሁለት ልትከፈል ትችላለች። የዓለማችን ቢሊየነሮች ይህንን የምድር ጥፋት አስቀድመው በመገንዘባቸው የምድር ውስጥ ግንባታቸውን አጠናቀዋል። ናሳም ይህንን ብሏል። ናሳ ምድርን ሊመቱ በሚችሉ አስትሮይዶች ላይ ጥናት በሚያደርገው ቡድን በኩል ወደ 250 የሚደርሱ ኦብጀክቶች ወደ ምድር ይመጣሉ። ከእነዚህ ውስጥ 72ቱ ለምድራችን እጅግ ቀርበዋል። በ2021 ዓለማችን ከአስትሮይዶች ጋር አስጨናቂ ፍጥጫ ይገጥማታል። የኢትዮጵያ የዓለም ብርሃን መልእክቶችም እነዚህን ሀሳቦች በመደገፍ በምድር ላይ በሚከሰተው ከፍተኛ አደጋ ምክንያት የሚተርፉትንና የሚጠፉትን ሀገራት በስም ዝርዝር ሳይቀር ጠቅሰዋቸዋል። አዎ፣ ኢትዮጵያውያኑ አባቶቻችን ይህንኑ በትንቢት አስረግጠው ተናግረዋል። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ የመርሃ ግብራችን ተከታታዮች፣ ምድራችን በቅርቡ በተለያዩ የተፈጥሮ አደጋዎች እንደምትመታና በዚህም አደጋ በርካታ ሀገራት ከምድር ላይ እንደሚሰረዙ በዓለም አቀፍ ደረጃ የወጡ መረጃዎችንና የእኛ ኢትዮጵያዊ አባቶቻችን ስለ ጉዳዩ የተናገሩትን ከሌሎች ተያያዥ ሀሳቦች ጋር ይዘንላችሁ ቀርበናል። ከመርሃ ግብራችን ጋር አብራችሁን ቆዩ። ፎርብስ መጽሔት በ2017 ዓመተ ምህረት አስደንጋጩ የምጽአት ቀን የዓለም ካርታና የቢሊየነሮቹ የማምለጫ ዕቅድ በሚል ርዕስ አንድ አስጨናቂ ዘገባ ከነ ካርታው ይዞ ብቅ አለ። ይህ ካርታ የዓለምን አዲስ ገጽታ የሚያሳይ ነው። ካርታውን ያዘጋጀው እንደ አውሮፓውያኑ አቆጣጠር በ1980ዎቹ የነበረው መንፈሳዊ ባለራእይ ወይም እብዱ ነቢይ ብለው ይጠሩት የነበረውና የአዲሱ ዓለም ተንባይ በመባል የሚታወቀው የንቃተ ህሊና መምህር የነበረው ማይክል ጎርደን ነው። በ80ዎቹ አካባቢ በራእይ የዓለምን የወደፊት ዝርዝር ካርታ ተመለከትኩኝ ብሎ አቀረበ። ይህን ሲናገር በወቅቱ ምንም አሳማኝ ነገር አልነበረም። እንዴት ዓለም አዲስ ካርታ ሊኖራት ይችላል? ጉዳዩ ለማንም አልጣመም። እናም ማይክል ጎርደን እብዱ ተንባይ ተባለ። እርሱ ግን በውሃ የተጥለቀለቀ የዓለም ካርታ ታይቶኛል። ይህ የሚሆነውም የዓለም የሙቀት መጠን በመጨመሩ፣ የኒውክሌር መብላላት እንቅስቃሴ፣ ቴክኖሎጂን ያለ አግባብ መጠቀም፣ እነዚህ አደጋውን ያስከትላሉ አለ። ሌላኛው ተንባይ ኤጋስ ሳይስ ዓለም ከ16 እስከ 20 ዲግሪ ከነበረችበት ትነቃነቃለች ሲል፣ ማይክል ጎርዶን ግን ዓለማችን ከ20 እስከ 45 ዲግሪ ትነቃነቃለች ብሏል። ሳይንቲስቶች በማይክል ጎርዶን ሀሳብ ቢስማሙም እነሱ ደግሞ አደጋው የሚከሰተው ከሰማይ እየተምዘገዘጉ በሚመጡ አስትሮይዶች ምክንያት ነው ይላሉ። በናሳ ውስጥ ጄት ፕሮፖሊሽን ወይም ጂፒኤል የተባለ ላብራቶሪ ውስጥ ኒዮዋይዝ የሚባል ሚሽን አለ። የዚህ ሚሽን ዋነኛ ስራ ታዲያ ምድርን ሊመቱ የሚችሉ አስትሮይዶች ላይ ጥናት ማድረግ ነው። ይህ ሚሽን ይፋ እንዳደረገውም 250 የሚጠጉ አካላት ወደ ምድር የሚመጡ ሲሆን ከእነዚህ ውስጥ 72ቱ ለምድር ቀርበው ይገኛሉ። ከእነዚህ አራቱ ኮሜቶች ናቸው። በ2020 እና በ2021 ዓመተ ምህረት ዓለም ከአስትሮይዶች ጋር አስጨናቂ ፍጥጫ ይኖራታል። በተለይ 2021 ዓመተ ምህረት የኛው 2013 ዓመተ ምህረት በዚህ ረገድ እጅግ አስጨናቂ ይሆናል። የአስትሮይዶች ወደ ምድር መምጣት በእኛ ዘንድ ብዙ አሳሳቢ ጉዳይ ባይሆንም የዓለምን ቢሊየነሮች ግን
እንቅልፍ አሳጥቷል። ፎርብስ መጽሔት እንደዘገበው ከሆነ የዓለም ቢሊዮነሮች ቀድመው ንብረቶቻቸውንና ኑሯቸውን ከጠረፍ ውጭ አድርገዋል። በአሜሪካ ውስጥም ደረቅ ወደቦች እጅግ ተፈላጊ ሆነዋል። ለቫኬሽን ይሆነናል በሚል ሰበብም የማምለጫ ቦታቸውን አዘጋጅተዋል። ለምሳሌ የዓለማችን ቢሊዮነር የሆነው ቢል ጌትስ በአሪዞና ሀገር ውስጥ ቤልሙት የምትባል የራሱን ከተማ ገንብቷል። በዚች ከተማ ውስጥ ሁሉም ነገር በአዲስ መልክ የተዘጋጀ ነው። ከተማዋ ሙሉ በሙሉ በዲጂታል ሲስተም የምትንቀሳቀስ ስትሆን ለ80,000 ያህል ሰዎች ብቻ የምትበቃ ተደርጋ ተዘጋጅታለች። ከ80,000 ውስጥ እነማን ምን ያህል እንደሚገቡም ተዘርዝሯል። በዚህ መልክ የዓለም ቢሊዮነሮች በየሀገሩ መደበቂያና ማምለጫ ባንከርስ አዘጋጅተዋል። ይህ የሚያመለክተው ምድር አይቀሬውንና ከባዱን አደጋን ማስተናገዷ የማይቀር መሆኑን ነው። ሳይንቲስቶቹ እንደሚሉት በአስትሮይድ ምክንያት ይሁን ወይ ደግሞ ውቅያኖሶች፣ ባህሮችና ወንዞች ከልካቸው በላይ ሞልተው በእሳተ ገሞራ ወይም በሌላ ምክንያት ምድር መጥፋቷ አይቀርም። እጅግ በጣም በሚያስገርም መልኩ በኢትዮጵያ የዓለም ብርሃን ከሚተላለፉ መልእክቶች ውስጥ ከኢትዮጵያ ትንሣኤ በፊት ወይም ከንጉሥ ቴዎድሮስ መምጣት አስቀድሞ ምድር ከፍተኛ አደጋ እንደሚያጋጥማት ተገልጾ የሚተርፉትና የሚጠፉት ሀገራት ዝርዝሮች ማይክል ጎርዶን ከዘረዘራቸው ጋር ተመሳሳይ ናቸው ማለት ይቻላል። ማይክል እንዲህ ሲል ከአደጋው በኋላ ምድር ምን ልትመስል እንደምትችል አስረድቷል። አፍሪካ ለሶስት ትከፈላለች። ከኢትዮጵያ የሚነሳው የአባይ ወንዝ በጣም ሰፊ ይሆናል። አዲስ የውሃ መንገድ ከቀይ ባህር ጀምሮ እስከ ጋቦን ድረስ ይከፈታል። ሰፊ የሆነው የአባይ ወንዝ ከቀይ ባህርና ከሜዲትራኒያን ውቅያኖስ ጋር ተቀላቅሎ የግብፅን ዋና ከተማ ካይሮን ይውጣታል። ማዳጋስካር ብዙ ክፍሏ በውሃ ይሸፈናል። በደቡብ አፍሪካ ከሌላ አካባቢ የሸሸ መሬት ተጠራቅሞ አዳዲስ ተራራዎች ይፈጠራሉ። የቪክቶሪያ ሐይቅና ኒያሳ ተደባልቀው ወደ ህንድ ውቅያኖስ መፍሰስ ይጀምራሉ። እስያ በሰፊው የምትጠፋ አህጉር ትሆናለች። ጃፓን ደሴቶቿ ይሰምጣሉ። ታይዋንና ኮሪያ ሙሉ በሙሉ ይጠፋሉ። ቻይና ከባድ አደጋ ይደርስባታል። አንታርክቲካ ከበረዶነት ወደ ለም መሬትነት ይለወጣል። አውስትራሊያ ጠረፎቿን ታጣለች። በረሃዎቿ ወደ ለም የእርሻ መስኮች ይለወጣሉ። አውሮፓም እጅግ ከባድ የሆነ የመሬት ለውጥ ያስተናግዳል። የሰሜን አውሮፓ ሀገራት ኖርዌይ፣ ስዊድን፣ ዴንማርክ እና ሌሎችም ሙሉ በሙሉ ይጠፋሉ። የእንግሊዝ ደሴቶች ይዋጣሉ። ራሽያ አዲስ በሚፈጠር ባህር አማካኝነት ከአውሮፓ ጋር በውሃ ትለያያለች። የጣሊያኗ ሮም ከተማ በውሃ ትዋጣለች። ሌሎች የጣሊያን ከተሞችም በአብዛኛው ይሰምጣሉ። አሜሪካ በካሊፎርኒያ አዳዲስ 150 ደሴቶች ይፈጠራሉ። ሁሉም የአሜሪካ ጠረፍ ሀገሮች በውሃ ይዋጣሉ። የአሜሪካ ከተሞች ወደ ውስጥ ገብተው ይጠፋሉ። ይህንን ያለው በ1980ዎቹ የነበረው ማይክል ጎርደን የተባለው የንቃተ ህሊና መምህርና ባለራዕይ የነበረው ሰው ነው። በዚህ መሰረት ታየኝ ያለውን አዲስ የዓለም ካርታ ምስልንም አስቀምጦታል። የአባቶቻችን የቀደመ ትንቢትና በኢትዮጵያ የዓለም ብርሃን ላይ የቀረበው ሀሳብም ከዚህ ሰው ራዕይ ጋር በእጅጉ የተቀራረበ ነው። ሐኪም አበበች ሽፈራው በአንድሮሜዳ የቴሌቪዥን ፕሮግራም ላይ ቀርበው በነበረ ጊዜ ይህ የዓለም ክስተት እጅግ መቅረቡንና የሚፈጠርበትንም ምክንያት አስረድተው ነበረ። እርሳቸው እንደተናገሩት በኢትዮጵያ የሚገኙት ስውር ፒራሚዶችና ከተሞች የሚገለጡበት ጊዜ ይኖራል። እንዲሰወሩ ያደረገቻቸውም ኮከቧ ናት። ኮከቧ ከፀሐይ ክፋይ ሆና ስትወድቅ ወይም ኮከቧ ከፀሐይ ጋር ስትጋጭ ነው የኖህ ዘመን የጥፋት ውሃ የተፈጠረው። ያቺ ኮከብ ወርዳ ባህሩ ላይ ስታርፍ ባህሩ ፈላና ዓለምን ሸፈናት። ፒራሚዶቹም በዚያ ዘመን ነው የተሸፈኑት። አሁንም ያ ክስተት በድጋሜ ምድርን ያጋጥማታል ብለን እንጠብቃለን። በጥቂት ጊዜ ውስጥ አንድ የቀረ ክፋይ አለ። ያ ክፋይ አደጋ ያስከትላል፣ የተዘጉትንም ይከፍታቸዋል። ያን ሰዓት አፍሪካ ሁለት ልትሆን ትችላለች። አሁን የምንጣላበት ወደብም ሊቀር ይችላል። ወደቡ እዚሁ ናዝሬት ላይ ሊሆን ይችላል። ይህንን የሊቃውንት ጉባኤ ሁልጊዜ ያስበዋል። እስከ ቦረና ድረስ ኢትዮጵያ ትሰነጠቃለች በማለት ሐኪም አበበች ፈራው
ተናግረዋል። ይህንን የእርሳቸውን ሐሳብ የሚደግፍ ሌላ ሐሳብ ደግሞ ኢትዮጵያ ስትገለጥ ሴራውን እያከሸፈች ኢትዮጵያ ስትገለጥ የተሰኘ መጽሐፍ ላይ ቀርቧል። እነሆ የእግዚአብሔር ቀን ይመጣል፣ ብዝበዛሽንም በውስጥሽ ይካፈላሉ፣ አሕዛብንም ሁሉ በኢየሩሳሌም ላይ ለሰልፍ ሰበስባለሁ፣ ከተማይቱም ትያዛለች፣ ቤቶችም ይበዘበዛሉ፣ ሴቶችም ይነወራሉ፣ የከተማይቱም እኩሌታ ለምርኮ ይወጣሉ፣ የቀረው ሕዝብ ግን ከከተማ አይጠፋም፣ እግዚአብሔርም ይወጣል፣ በሰልፍ ቀን እንደተዋጋ ከእነዚያ አሕዛብ ጋር ይዋጋል። በእዚያም ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ፣ በደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል፣ የተራሮችም ሸለቆ እስከ አጸል ይደርሳልና በተራሮች ሸለቆ ትሸሻላችሁ። በይሁዳም ንጉሥ በኦዝያን ዘመን ከሆነው ከምድር መናወጥ ፊት እንደሸሻችሁ ትሸሻላችሁ። አምላኬ እግዚአብሔርም ከቅዱሳኑ ሁሉ ጋር ይመጣል። በዚያ ቀን በረዶና ውርጭ እንጂ ብርሃን አይሆንም። አንድ ቀንም ይሆናል፣ እሱም በእግዚአብሔር ዘንድ የታወቀ ይሆናል። ቀንም አይሆንም፣ ሌሊትም አይሆንም፣ ሲመሽም ብርሃን ይሆናል። በዚያ ቀን የሕይወት ውሃ ከኢየሩሳሌም ይወጣል፣ እኩሌታው ወደ ምስራቁ ባህር፣ እኩሌታው ወደ ምዕራቡ ባህር ይሄዳል። ይህ በበጋና በክረምት ይሆናል። እግዚአብሔር በምድር ሁሉ ላይ ይነግሣል። በዚያ ቀን እግዚአብሔር አንድ ስሙም አንድ ይሆናል ይላል ዘካርያስ 14። በመጽሐፉ ላይ ይህንን ቃል ጠቅሶ በኢትዮጵያ በዳግማዊት ኢየሩሳሌምና ቢሾፍቱ በተባለው በደብረ ዘይት ላይ የሚያተኩርና እነዚህን ሁለቱን ከተሞች መሰረት አድርጎ በተለይ ደብረ ዘይትን ማዕከል አድርጎ የሚተረጎም ትንቢት ነው። በዚህ ቃል ትርጉም ኢየሩሳሌም የተባለችው አክሱም ስትሆን፣ ደብረ ዘይት ደግሞ ቢሾፍቱ የተባለችው የዛሬዋ የኢትዮጵያ ደብረ ዘይት መሆኗን እያስተዋልን ኢትዮጵያ መስቀል እንደምትለብስ እንመልከት። በዚያ ቀን እግሮቹ በኢየሩሳሌም ትይዩ በምስራቅ በኩል ባለው በደብረ ዘይት ላይ ይቆማሉ፣ ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል። በኢትዮጵያ በኢየሩሳሌም ትይዩ ማለትም በአክሱም ጽዮን ማርያም ትይዩ በምስራቅ በኩል ባለው በደብረ ዘይት የእግዚአብሔር እግሮች ይቆማሉ። በአክሱም ጽዮን ማርያም ቤተ ክርስቲያን ትይዩ አክሱምን ወደ ምዕራብ በማድረግ በአዲስ አበባ ከተማ አጠገብ አልፎ በደብረ ዘይት ይቆማሉ ማለት ነው። እግሮቹ በደብረ ዘይት ላይ ይቆማሉ የተባለው እግዚአብሔር ደብረ ዘይት ላይ ቆሞ ለኢትዮጵያ ይፈርዳል፣ ኃይሉንም ይገልጣል። ወደ ምስራቅና ወደ ምዕራብ ይሰነጠቃል ማለት ከሰሜን እስከ ደቡብ ሸለቆ ይሆናል ማለት ነው። በአክሱም ትይዩ በምስራቅ በኩል ደብረ ዘይትም በመካከል ወደ ምስራቅና ወደ ምዕራብ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሆናል ሲል በአክሱም ትይዩ በምስራቅ በኩል በደብረ ዘይት ልክ ያለውን ቀይ ባህርን አቋርጦ በአስመራና በአድዋ ልክ አድርጎ አክሱምን ወደ ምዕራብ ጥሎ በአዲስ አበባ አቅራቢያ አድርጎ ደብረ ዘይትንም አቋርጦ ከሰሜን እስከ ደቡብ በኬንያ በሞምባሳ በኩል ቀድሞ የኢትዮጵያ ውቅያኖስ ወደሚባለው አሁን ደግሞ ህንድ ውቅያኖስ ወደሚሉት ውቅያኖስ ድረስ ይሰነጠቃል፣ እጅግም ታላቅ ሸለቆ ይሰነጠቃል። የተፈጠረው ታላቅ ሸለቆ ከቀይ ባህር ጀምሮ በአክሱም ትይዩ በምስራቅ በኩል ባለው በደብረ ዘይት አቋርጦ ቀድሞ ኢትዮጵያ ውቅያኖስ እስከሚባለው እስከ ህንድ ውቅያኖስ ድረስ በውሃ ይሞላል ማለት ነው። እጅግ ታላቅ በሆነ ሸለቆ የሚሆን ታላቅ ባህር ይፈጠራል። የተራራውም እኩሌታ ወደ ሰሜን እኩሌታውም ወደ ደቡብ ይርቃል ሲል ደግሞ ከምስራቅ እስከ ምዕራብ መሬቱ ይሰነጠቃል። ልክ ከሰሜን እስከ ደቡብ ሲሰነጠቅ እንደተፈጠረው እጅግ ታላቅ ሸለቆ ተፈጠረ ማለት ነው። ይህም ማለት ከምስራቅ በኩል ቀድሞም የኢትዮጵያ አካል ከሆነችው ከጅቡቲና ሶማሊያ ከኤደን ባህረ ሰላጤ ጀምሮ በኦጋዴን ወይም በድሬዳዋና አፋር አቅራቢያ በማለፍ በደብረ ዘይት አቋርጦ ወደ ምዕራብ ኢትዮጵያና ወደ ሱዳን የሚዘልቅ ታላቅ ሸለቆ ሊፈጠር እንዳለ ቅዱስ ቃሉ ይናገራል። ሸለቆው ከምስራቅ እስከ ምዕራብ በውሃ ይሞላል፣ ታላቅ ባህርም ሆነ ማለት ነው። ይህም ማለት ከምስራቅ እስከ ምዕራብ የሚዘልቅና ከሰሜን እስከ ደቡብ የተፈጠረውን ሸለቆ በደብረ ዘይት የሚገጥም እጅግ ታላቅ ሸለቆ ታላቅም ባህር ሆነ ማለት ነው። የኢትዮጵያ መሬት ተሰንጥቆ ከሰሜን ደቡብና ከምስራቅ እስከ ምዕራብ የሚዘልቅ በውሃ የሚሞላ
ታላቅ ሸለቆ ሲፈጠርና በደብረ ዘይት ሲገጥም የሚፈጠረው የመስቀል ቅርጽ ያዘ ታላቅ ባህር ይሆናል። በዚያ ጊዜ ቅድስቲቱ ኢትዮጵያ በእስራኤል አምላክ በሰራዊት ጌታ በእግዚአብሔር የተፈጠረላትን የባህር መስቀል ትለብሳለች። የሚፈጠረው የባህር መስቀል በመሬት ላይ የሚፈጠር ስለሆነ ልክ በመስመር ተለክቶ እንደተሰራ ያክል ቀጥ ያለ መስቀል ላይሆንም ይችላል። ዛሬ የዚህ ዓለም ገዢዎች መንገድ ቢያሳጧትም በጋለሞታይቱና በተቀመጠችባቸው በሰባቱ ራሶችና አስሩ ቀንዶች ስውር እጅ በደረሰባት በደል ኢትዮጵያ ወደብ አልባ ሆና ብትቆይም አሁን ቀኑ ቀርቧልና ቀኑ ደርሷልምና ኢትዮጵያ በአራቱም አቅጣጫ መንገድ፣ በአራቱም አቅጣጫ ባህር፣ በአራቱም አቅጣጫ ወደብ ይሆንላታል። በመስቀል ላይ የሞተልን ከኃጢአታችንም በደሙ ያጠበን የእግዚአብሔር ልጅ ጌታችንና መድኃኒታችን ኢየሱስ ክርስቶስ መድኃኒት ሆኖ ያዘጋጀላትን የባህር መስቀል ኢትዮጵያ በቅርብ ቀን ትለብሳለች። የሚሰማ ጆሮ ያለው ይስማ። አሕዛብ ኢትዮጵያን እየቆራረጣት ወደብ አልባና አንካሳ ቢያደርጓትም የቀደመችው ግዛት የኢየሩሳሌምን ሴት ልጅ መንግስት፣ የንግሥተ ሳባን መንግስት ድሃና ወደ ሩቅ የተጣለች ቢያደርጓትም እግዚአብሔር እስከ ዘላለም ድረስ በእሷ ይነግሳል። አሕዛብ ግን አያውቁም፣ ምክሩንም አያስተውሉም። አምላካችን ኢየሩሳሌምን በከበበው ጭፍራ ላይ በብርቶችም አሕዛብ ላይ ይፈርዳል። ከእንግዲህ ወዲህ ሰልፍ እንዳይማሩ ያደርጋል። አንካሳይቱ ኢትዮጵያ ግን ለብርቱ ሕዝብ ያደርጋታል በማለት መጽሐፉ ዓለም በከባድ አደጋ ምክንያት እንደምትለወጥና በዚያም ምክንያት ኢትዮጵያ የመስቀል ቅርጽ እንደምትይዝ ተናግሯል። በዚህ መልክ በሳይንሱም በመንፈሳዊውም ከውጭውም ከውስጥም በተነገሩ ትንቢቶች መሰረት ዓለም የምታስተናግደው ከባድ አደጋ አይቀሬ ነው። ጥያቄው ይህ ከባድ አደጋ መቼ ይከሰታል የሚለው ነው። ኢትዮጵያን አባቶቻችን እንደተናገሩት ከሆነ ይህ ሁሉ ከኢትዮጵያ ትንሣኤ አስቀድሞ ከንጉሱም መምጣት አስቀድሞ ይሆናል። በቅርቡ በወጣው የትንቢት መልእክት ላይ እንኳን የተፈጥሮ አደጋዎች ወንዞች ከልካቸውና ከመጠናቸው በላይ ይሞሉ ዘንድ ታዘዋል የሚለው አንደኛው ነው። ይህ መልእክት የተላለፈው ነሐሴ ላይ ነው። ይህ አደጋ የኢትዮጵያ ብቻ ሳይሆን የዓለሙ ሁሉ ጭንቅ ነው። ጎረቤት ሀገራት የቅርብና የሩቆቹም አይቀርላቸውም። ጎርፍ በመላው ዓለም ጀምሯል። ከባባድ አውሎ ንፋስ ከመዝገባቸው ይወጣሉ። ይህ አመፀኛውን ትውልድ የሚመካበትን ሁሉ ድብልቅልቁን ያወጣዋል። በእሳት የሚቀጡ ሀገራት አሉ። ምድር በፈጣሪዋ በእግዚአብሔር እጅ በሚገባት መጠን ትቀጣለች ይላል ትንቢቱ። ትንቢተ ኢሳይያስ ምዕራፍ 66 ከቁጥር 15 እስከ 16 ድረስ እነሆ እግዚአብሔር መዓቱን በቁጣ ዘለፋውንም በእሳት ነበልባል ይመልስ ዘንድ ከእሳት ጋር ይመጣል። ሰረገሎቹም እንደ አውሎ ንፋስ ይሆናሉ። እግዚአብሔርም በስጋ ለባሽ ሁሉ ላይ በእሳትና በሰይፍ ይፈርዳል። በእግዚአብሔር ተወግተው የሞቱ ይበዛሉ ይላል። በመሆኑም ሳይንሱን ተከትለው የናሳን ዘገባ ተከትለው የዓለማችን ቢሊዮነሮች መሸሸጊያቸውን ካዘጋጁ ሰነባብተዋል። ከመሸሸጊያቸው አንድ አማራጭ አድርገው የመረጡትም ሀገራችን ኢትዮጵያ ነው። በመሆኑም በተለያየ ምክንያት በተለይ በኢንቨስትመንት ስም ብዙ ቦታዎችን በኢትዮጵያ ውስጥ የያዙት አንድም ከመጪው አደጋ ለማምለጥና ሰይጣናዊውን የዓለም ስርዓታቸውን ለማስቀጠል ነው። በሀገራችን ኢትዮጵያም ያሉ አባቶቻችን ሊቃውንት ይህንን አይቀሬውን የመሬትን ጥፋት አስረድተዋል። ሐኪም አበበችም በምን መልክ እንዴት እንደሚፈጠር ተናግረዋል። በመሆኑም ንጉሥ ቴዎድሮስ ከመምጣቱ በፊት ኢትዮጵያ እንደ አዲስ ትጠመቃለች። የተሰወሩት ከተሞች፣ የተሰወሩት ፒራሚዶችም በዚህ ታላቅ አደጋ ምክንያት ይወጣሉ። የቀደመው የነ ሄኖክ የነ ኢትኤል ስልጣኔ ዳግም በዚች ምድር ላይ ያብባል። አዎ ከትልቁ የዓለም ስጋት ከሆነው አደጋ በኋላ የኢትዮጵያ ትንሣኤ ይረጋገጣል። እግዚአብሔር አምላክ የንስሐ ዕድሜ ይስጠን። አሜን።